사랑은 사드스 마비 길만 미디어 제작할 때 가르쳐 사드스 ሰላም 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 ጤና ፍቅር ክብር ለእናንተ ይሁን በጣም እንወዳችሁ አብዝተን እናከብራችሁ ኢሳድስ ቤተሰቦች እንዲቆያችሁልን ያላችሁት በሳድስ የሚዲያ ዝግጅታችን ላይ ነው ሳድስ በጠቅላላው ቀጥ ስነ ምግባር እና መንፈሳዊነት ላይ ትኩረት የሚያደርግ መንፈሳዊ ይዘት ያለው የሚዲያ ዝግጅት ነው በዛሬ ፕሮግራማችን ላይ በጣም መሰረታዊ ነገር እነግራችኋለሁ በተለይም አሁን በሰሜኑ ኢትዮጵያ ያለውን ተቀሰቀሰውን ለሶስተኛ ዙር ጊዜ ነው አሁን ይሄ እንደምታውቁት ስለዚህ ለሶስተኛ ዙር ጊዜ የተቀሰቀሰውን ይሄንን ጦርነት መሰረት አድርጎ ጦርነቱ በአጭር ጊዜ ሊያበቃ የሚችልበት ከዛ ውጪ ደግሞ ከዚህ በኋላ ጦርነት በዛ አስፍራ ላይ መኖር የማይችልበት ወይም ደግሞ መኖር ግጭት ላይ ግጭት ማላልኩኝም ግጭትና ጦርነት ይለያያል ጦርነት በጦርነት አሁን ባለው አይነት ደረጃ ሊኖር የማይችልባቸውን ስድስት ምክንያቶችን የተለያዩ ዓለም አቀፍ ትላልቅ ሚዲያዎች ሁሉ እየዘገቡት ወይም ደግሞ ሶርሶች ምንጮችም ጭምር ያሉት የተናገሩት ካሉት ነገር የተሰበሰቡትም እንደሚከተለው አቀርብላችኋለሁ ስለዚህ ምክንያቱ ምን ሊሆን ይችላል ከዚህ በኋላ ጦርነቶች በዛ ስፍራ ላይ መከስከስ የማይችሉበት ይሄ ለመጨረሻ ጊዜ የሚሆነበት ዋንኛው ምክንያት ምንድነው የሚለው ነገር እነግራችኋለሁ እሱ ሳይንሳዊ ትንተናው ነው መርሳት የሌለባችሁ ግን እዛ ሳይንሳዊ ትንተናው ስነ ስድስቱ ምክንያቶች ተቀመጡት መርሳት የሌለባችሁ ምንም ትንተና ማያስፈልገው ግልጽና ግልጽ የሚሆነው ደግሞ እኛ ያው ምናምነው እግዚአብሔር አምላካችንን ነው እኛ ኢትዮጵያውያን በብዙ ሺ ዘመናት ውስጥ ብዙ አይነት ጦርነቶችን አሳልፈናል ሁሉንም ጦርነቶች አባት ቅድማያቶቻችን እናቶቻችን ያሳለፉበት ስልት አንድና አንድ ነው ያውም እንደምታውቁት ጾም ጸሎት ነው ወይም ደግሞ የእግዚአብሔር ህልውናና የእግዚአብሔር ኃይል ከኢትዮጵያ ጋር አብሮ ስላለ ነው ማንክደው ኃይል አለ አምላካችን አለ እግዚአብሔር ይረዳናል ረድቶናል ከዚህ በላይ ይሄ ጦርነት ርቀት መሄድ አይችልም ማለትም ከዚህ በኋላ እዛ ቦታ ላይ እንደዚህ አይነት በጣም ትላልቅ ጦርነቶች መምጣት አይችሉም ምክንያቱም እግዚአብሔር ለመጨረሻ ጊዜ ይሄንን እንድናየው አምስቱን የባለፉትን አምስት አመታት ከወደዚህ 14 ያሉን አምስት አመታት ስንታገልበት የኖርንባቸው ዋጋ ስንከፍል የቆየንባቸው ነገሮች ናቸው ያሉት እግዚአብሔር ጸሎታችንን ሰምቶናል ብለን እናምናለን ከዚህ በኋላ ይሄ ነገር ብዙ ርቀት ሊሄድ የማይችልበት አቅም እግዚአብሔር አምላካችን አብሮን ስላለ ነው ምክንያቱም ብዙ ተጸልዩዋል ብዙ ተለቅሷል ብዙ እንደገና ደግሞ መንፈሳዊ አባቶችም የእምነት ሰዎችም መንፈሳዊ ሰዎችም ብዙ የሚያቀርቡልን መንፈሳዊ ትንተና አለ ስለዚህ እናምነው አምላካችን ይረዳናል ከዚህ በላይ ርቀት መሄድ አይችልም ስለዚህ ይሄንን በእምነት ደረጃ ላይ ያለን መንፈሳዊ ምስጢር ነው እንደገናም ደግሞ እንደምታውቁት የመናፍስቱ ዓለም ራሱን የቻለ የጥበብና አሰራር ሂደት አለው ጣሊያን ኢትዮጵያን በወረረ ሰዓት ላይ 5 አመት ያክል ኢትዮጵያ ሲቆይ ከዛ በኋላ ኢትዮጵያ ጦርነት በቃ ይቆማል ብሎ ያሰበሰው አልነበረም በዚህኛው በሚታየው ዓለም ነገር ግን በመንፈሳዊ ዓለም ላይ ግን እግዚአብሔር በቃ ሲል ይበቃል ማለት ነው ይሄን እንዳትረሱት ያስፈልጋል ግን በሳይንሱ ዓለም ትንተና የሚቀመጥባቸው 6 ምክንያቶች አሉ ለመጀመሪያው ሚዲያዎች የተለያዩ ምንጮች እንደሚሉት አሁንም እኛም እንደምናየው ትክክለም እንደሆነው የመጀመሪያው ምዕራባውያን ናቸው ይሄን ነገር በጣም አቀነባብሮት በእጅጉ እየደገፉ ያገዙ ቆይተው የነበሩት እነሱም ደክሟቸዋል የሚለው ምክንያቱ ከኢትዮጵያ ጋር የተያዘ ብቻ አይደለም እንደምታውቁት በባለፉት አመታት የነበሩ ጦርነቶችን ሲያግዙ በጣም በፓሽን በኃይል በጉልበት ነበር የሚያግዙት የነበሩት አሁን ግን ምዕራባውያን ራሳቸው ያሉበት ሁኔታ እኛን ለማገዝ በፍጹም ይፈቅድላቸው ነገር አይደለም ምክንያቱም በፍጹም ማለት አንችልም ግን የሚፈቅድላቸው ደረጃ ላይ አይደለም ያሉት በዋነኝነት ራሳቸው ላይ ራሱ በጣም ከፍተኛ አጣብቂኝስን ያሉት እንግዲህ ልብ በሉ እንደሱ ተደራድረው ቢሆን ኖሮ ነገሮች ተስተካክለውላቸው ቢሆን ኖሮ ይሄ ጦርነት በፍጹም ግቡን ሳይጨርሱት አያቆሙ የሚፈልጉት ነገር ሳይያረጉ ነገር ግን በብዙ መልኩ ራሳቸው የተጎዱበት ነገር ታያላችሁ አሁን ባሉበት ሁኔታ የውስጥ ጉዳያቸው አይሮ ተመለከታላችሁ የመጀመሪያው ከኮቪድ በኋላ ያለው ከዛ ማገገም ያልቻሉበት ሁኔታ ላይ ነው የተከሰተው በሁለተኛ ደረጃ ነገር ደግሞ ያው ከኮቪድ በኋላ ያለው ኢኮኖሚያቸው ማየት ይችላልላችሁ አጠቃላይ ሲስቲንጋቸው ሲስተማቸው እስካሁን ራሱ አልተነቃቀም ነገራቸው በጠቅላላ ኢንፍሌሽን አለ ምን
አለ ኢኮኖሚክ ነገር አለ ብዙ ነገር ከኮቪድ በኋላ ያለው ጊዜ ገና መላቀቅ ያልቻሉበት ጊዜ ላይ ያለ እንደገና ደግሞ የዩክሬን ጦርነት ተደግምባቸው ያ በጣም አደገኛ ነው አሁን ኢኮኖሚያቸው በከፍተኛ ሁኔታ እየተጎዳባቸው ይገኛል ኢንፍሌሽኑ በጣም ከፍ ብሏል እንደገና ደግሞ በውስጥ ለውስጥ ያለም የራሳቸው መሰረታዊ የሆኑ ችግሮቻቸውም የናሩ መጥተዋል ስለዚህ ገና ሄለ ማገገም አልቻሉም ከዚህ በፊት እንደገና ኢትዮጵያ ላይ የሞከሩት ነገር እንደገና ምዕራባውያን ውጤቱ በጣም ፍሬያማ ሆኖ አላዩትም ስለዚህም አሁን ደግሞ እንደገና እዛው ስለመግባት የሚያስቸግራቸው ነገር ነው ያለው እዛ ላይ እንደገና ባለበት ሁኔታ ላይ የተፈጥሮ አደጋ በከፍተኛ ሁኔታ አውሮፓውያን ምዕራባውያን እየጠቁ ነው የሚገኙት በተፈጥሮ አደጋ ውስጥ ያሉበት ሁኔታ ስታዩት ከወትላልቅ የሚባሉ ወንዞቻቸው ሁሉ ሳይቀር እየደረቁባቸው ነው በጣም ትላልቅ ጉዳት ላይ ነው የሚገኙት ያሉበት አጠቃላይ የከባቢ የተፈጥሮ አየር ከባቢ አየር ተፈጥሯዊ ሂደቱ መዛባት ያመጣው ችግሮች በጠቅላላ ውጤቱን ያያዩት ይገኛሉ በ500 አመታት ውስጥ እንደዚህ ነገር አይተው አያውቁም ስለዚህ ያያዩት ያሉት ነገር ራሱ ለራሳቸው ግራ አጋብቷቸዋል እንኳን የኛ ጉዳይ እንደገና ደግሞ ከዛ በላይ ደግሞ የነ ታይዋን ላይ ያሉት ትኩረቶች እንደገና አቅጣጫቸውን አስቀይሮባቸዋል የኃይል እጥረት ተከስቶባቸዋል የኤነርጂ ክራይሲስ ውስጥ ነው ያሉት በጠቅላላ ምዕራባውያን ኢንፍሌሽን ላይ ነው ያሉት ኢኮኖሚያቸው በጣም በከፍተኛ ሁኔታ ተጎድቷል እና አሁን ማየት የሚፈልጉት ነገር ሁሉ ግራ ነው ያጋባቸው ስለዚህ ይሄ ባለበት ሁኔታ ላይ አሁን በጣም ደበፊቱ ፓሽን ሞልቷቸው በጣም በጉጉትና በኃይል ይሄ ምስራቅ አፍሪካን ኢትዮጵያን ለማዳከም የሚሄዱበትና ኢትዮጵያን ለመበታተን የሚሄዱበት ርቀት ብዙ ኮስት ነው የሚያወጣባቸው የራሳቸውን ጉዳይ ይፍቱ ወይስ ደግሞ የኛን ጉዳይ ለዚህ ነው ባይዘው በጣም ብዙዎቹ ምዕራባውያን ማን ህዋሃትም እንደጠበቁት ነገሮች ወይ ከምዕራባውያን ከጉርፍ የጎረፈ የሆነ ኃይል ሊያገኙ ያልቻሉት ማለት ነው ከዚህ የተነሳ የኢትዮጵያ አሁን ያለው ጦርነት ለሶስተኛ ዙር የሚመጣው ጦርነት ከዛ በላይ እርቀት መሄድ የማይችልበት አንደኛው ምክንያት ተደርጎ ይሄ እየታየ ያለ ነገር ነው ማለት ነው በሁለተኛ ደረጃ ላይ ደግሞ የተቀመጠ አለ በሁለተኛ ደረጃ ህዋሃትን ከዚህ ቀደም ያገዙት የነበሩት ሁለት አካላት ናቸው አንደኛ የምዕራባውያን መንግስታትና ትላልቅ ተቋማት ናቸው ለራሳቸው የምስራቅ አፍሪካ ላይ የፖለቲካ ፍላጎት ያላቸው እንደገና ደግሞ የኢትዮጵያ መንግስት ላይ ፍላጎት የሌላቸው ኢትዮጵያ ላይ አጠቃላይ ኢትዮጵያ በመከፋፈል በማዳከም ውስጥ ጥቅም እናገኛለን ብለው የሚያስቡ በመንግስት ደረጃ ላይ ያሉ ፖለቲከኞች ናቸው የመጀመሪያዎቹም ያግዙት የነበሩት ሁለተኞቹ ግን ያግዙት የነበሩት እነዚህ ናቸው የምስጥረኛው ማህበረሰብ የሚስጥረኛው ማህበረሰብ ማለት ምን ማለት ነው ሲክሪት ሶሳይቲ ይሄው ቡድን ይሄው የሽብር ቡድን ኢትዮጵያ ላይ ጦርነቱን እየቀሰቀሰ ያለ ሽብር ቡድን የሚስጥረኛው ማህበር አባል ነው የሚስጥረኛው ማህበር አባል ነው ይሄ የሚስጥረኛው ማህበረሰብ ላይም ደግሞ የሚጠበቀውን ያክል ግፊትና ኃይል ማግኘት አልተቻለም ለምን የሚለው ነገር ነግራቸዋለሁ ሚስጥረኛው ማህበረሰብ ላይ ራሱ ቆሞ ያሰቡ ያሉባቸው ግዚያቶች ናቸው አሁን ምክንያቱም እንዳሰቡት the secret society የሚባለው yes አሁን ድጋፍ ይቀርላቸው ህዋሃቶች ድጋፍ ያላቸው ከሚስጥረኛው ማህበረሰብ ቡድን አባላት ነው አይታችሁ እንደሆነ ለምሳሌ ፕላውትን ብታዩ ነረሺድን ሌሎችንም ሰዎች ብታዩ የዚህ secret society አባላት ናቸው የሚስጥረኛው ማህበረሰብ አባላት ናቸው እነዚህ ከሚስጥረኛው ማህበረሰብ የሚሰጣቸውን አጀንዳ መሰረት አድርገው ማን ፖለቲካ ፓርቲ ኢትዮጵያ መምራት እንዳለበት የሚወስኑት ወይ መወሰን የሚፈልጉት እነሱ ናቸው እግዚአብሔር አልፈቀደላቸውም እንጂ ቢፈልጉት ኖሮ የሚወስኑት ያን አካል እነሱ የፈለጉት አካል ይቀመጣል ከዛ በኋላ ኢትዮጵያን በሃጤ ተሰደውም በእጽ በመናመን ትውልዱ ላይ ለመፍጀት የሚያስችላቸው ድርቀት ሁሉ መጫወት ይችሉ ነበር ነገር ግን አሁን ባለው ሁኔታ ላይ የዩክሬን ጦርነትና የሩሲያ ያለው ግጭት እንደገና የታይዋን ፍጥጫ ሌሎችም ደግሞ በመራቡ ዓለም ላይ እየተከሰተ ያሉት ነገሮች ከዶላር ጋር አሁን ለምሳሌ አሜሪካዎቹ ዶላር ከጃ ያቸው ላይ የዶላር ኃይል እየወጣ ነው የሚገኘው የስሙሉ በሙሉ አልወጣም ግን በጣም አደጋ ላይ ነው ያለው ምክንያቱም እንደነ ቱርክ ያሉት እንደነ ህንድ ያሉት እንደ ቻይና የግብይት ስርዓታቸውን ከሩሲያ ጋር ያላቸው የግብይት ስርዓት ከዶላር ውጪ ማድረግ የሚፈልጉበት ጊዜ ላይ ነው ያሉት ያን በማድረጋቸው ደግሞ አሜሪካዎቹ በጣም ድንጋጤ ላይ ነው ያሉት ዶላርን ደግሞ the secret society ነው የሚፈልገው ሚስጥረኛው ማህበረሰብ ዶላር የበላይነት ይዞ እንዲቀጥል ይፈልግላቸው እንደዚህ አይነትና መሰል ችግሮች አሁንም ሚስጥረኛው ማህበረሰብ ያላሰበው ነገር እየተተለተለ እየመጣባቸው ስለሚገኝ ይሄን ማስተካከል በሚፈልጉበት ሰዓት ላይ ለዚህ ሽብር ቡድን ድጋፍ ለመስጠት የሚያስችላቸው ሙሉ አቅም ነው ያልኳችሁ ሙሉ አቅምን ሊያመጡላቸው አልቻሉ
ጥቂት የቡድኑ አባላቶቻቸው ዘ ሲክሪት ሶሳይቲ የ666 ማህበር አባላት ናቸው። አባልነት ደረጃ ያገዟቸው ይገኛሉ። ይሄንን የሽብር ቡድን ማለት ነው። ስለዚህ ከዚህ አንጻር ስታዩት ሄድ ሶስተኛው ጦርነት ከዚህ በላይ መግፋት የማይችልበት ወይም ወደ አራተኛ አምስተኛ ጦርነት መግፋት የማይችልባቸው ነገሮች እንዳሉ እዚህ ጋር ተመለከታላችሁ ማለት ነው። በሶስተኛ ደረጃ ላይ የተቀመጠው ደግሞ አሁንም ፖለቲካዊ ተንተና የሚሰጠው ነው። 80% በአለማችን ላይ ያሉ ስትራቴጂክ የሚባሉት እጅግ ወሳኝ የሚባሉ ኤሪያስ ቦታዎች አሉ። እናዚህ 80% ቦታዎቹ የክራይሲስ ኤሪያ ሆነዋል። አሁን ባለበት ሁኔታ ላይ የክራይሲስ ኤሪያ እና ሌላ የክራይሲስ ኤሪያ ምዕራባውያን መጨመር አይፈልጉ ማለት በተቻላችሁ መጠን ይሄንን ቦታ ከክራይሲስ ኤሪያነት ለዘብ ያለ አቋም ኖሮት ግሪያቱን ጥቅሙን እነሱን እየጎዳባቸው ያለው ስለዚህ የለዘበ አቋም ኖሮት እንዲቀጥልላቸው ይፈልጋሉ። ለምሳሌ በጣም ስትራቴጂክ የሚባሉ ዓለም አቀፍ ቦታዎች መካከል ኢራንን ተመልክቷት፣ ጆርጂያ፣ ቱርክ፣ ዩክሬን፣ ፖላንድ፣ አንጋሪ፣ ፓናማ፣ ግብጽ፣ ኢትዮጵያ፣ ኢንዶኔዥያ፣ ሰርቢያ፣ ዴንማርክ በአለም ላይ በጣም ብዙ ስትራቴጂክ የሚባሉ ሀገራት መካከል ይገኛሉ። አሁን ባለበት ሁኔታ ላይ እነዚህ ስትራቴጂክ ኤሪያ ከሚባሉት ዓለም በጣም የፖለቲካም ጂኦፖለቲክሱ ላይ ስትራቴጂክ የሚባሉ ቦታዎች ዋነኞቹ ከሆኑት አብዛኛዎቹ አሁን 80% ችግር ላይ ነው ያሉት። ኢራንን ወሰዱት፣ በጣም ችግር ላይ ነው ያለችው። ቱርክን ኤዋት በጣም ያ ቦታ በጣም አደጋ ላይ ያለ ቦታ ነው። ምክንያቱም ቱርክም ከምዕራባውያን ጋር ምን ያህል ጥንቃቄ አርጋ እየሰራች እንዳለ ታውቃላችሁ። አሁን በኔቶ ውስጥ ያሉ ያላትን ፓርትና በኔቶ ውስጥ ያላትን ድርሻ በከፍተኛ ሁኔታ ያን ስትራቴጂክ የሆነው ቦታውን ተጠቅማ የነፖላንድና ማነው ነፖላንድ ሌሎች ሀገራት በኔቶስ መግባት የሚፈልጉ ሀገራት ላይ ምን ያህል ተጽዕኖ እየፈጠረች እንዳለ ታውቃላችሁ። ያ ብቻ አይደለም፣ በነገራችን ላይ ይሄንን ስትራቴጂክ የሆነውን ቦታ ሞር የክራይሲስ ኤሪያ ማድረግ ቱርክ ያለችበትን ቦታ የክራይሲስ ኤሪያ ማድረግ አደገኛ የሆነ ተጨማሪ ሌላ የስጋት ቀጠናዎችን ነው የጨመረባቸው የሚመጣው ማለት ነው። ስለዚህ እዛ ቦታ ላይም ያለውን ነገር ባላንስ ሳያደርጉ ሌላ የክራይሲስ ኤሪያ መጨመር አይፈልጉም። እነ ፖላንድን ይኸው አሁን ፖላንድ በጣም ስትራቴጂክ የሚባሉ ለምዕራባውያን በተለይ በጣም ስትራቴጂክ የሚባሉ ቦታዎች መካከል ይገኛል። ነገር ግን የፖላንድን ቦታ ፖላንድ ያለችበትን ይሄን ስፍራ አሁንም ዩክሬንም እነ ሩሲያ ያሉበት ቦታ ነው። ይሄንን ቦታም አፋፍመው የፖለቲካ ቀጠናን ወይም ደግሞ የችግር ቀጠና ሆኗል። አሁን መጨመር እንደገና ዓለም ላይ ሌላ ኢትዮጵያን በመጨመር ሌላ የክራይሲስ ኤሪያ መጨመር እነዚህ ስትራቴጂክ የሆኑ ቦታዎቻቸውን በጠቅላላ እየተጎዱባቸውና እያጧቸው የመጡበት ነገር እየጨመረ ይመጣል። ሃንጋሪ፣ ፓናማ በተመሳሳይ ሁኔታ ብዙም ለዘብተኛ ያሉ ቦታዎች ናቸው። ክራይሲስ ኤሪያዎች ከሆኑ መካከል አንዷ ግብጽን ተመልከቷት፣ ኢትዮጵያን ተመልከቱ። ካሉ ስትራቴጂክ ቦታዎች መካከል እነዚህ ቦታዎች አሁን ስጋት ላይ ያሉ ናቸው። የግብጽ በግብጽና በዛው መካከለኛ ምስራቅ አካባቢ ያለው ቦታ አሁንም የትኩሳት ቀጠና ነው። በጣም አደገኛ ቦታ ነው። ይሄን ቦታ አሁን አትርፈውት በግብጽ ላይ ያለውን ቦታ አትርፈውት በተለይ ከሙስሊም ብራዘርሁድስ በኋላ ያለውን ግጭት አትርፈውት ካበቁ በኋላ አረጋግተው የተቀመጡበት ስፍራ ነው። አሁን እንደገና ኢትዮጵያ ምስራቅ አፍሪካ ላይ ደግሞ አፍሪካ ቀንድ ላይ ኢትዮጵያ ሶማሌ ላይ ያለውን ታውቃላችሁ። ስለዚህ በዚህ ቦታ ላይ ሌላ የግጭት ቀጠና አድርጎ አፋፍሞ ማምጣት አብዛኛዎቹ ስትራቴጂክ የሚባሉት ቦታዎች በጠቅላላ የግጭት ቀጠና ውስጥ ነው ያሉት። የግጭት ቀጠና ውስጥ ካሉ ማለት ችግር ላይ ያሉ ናቸው። ለምሳሌ ደቡቡ የቻይና ባህር የሚባለው ክፍል አሁንም ክራይሲስ ላይ ያለ ነው። በቻይና በኩል ላይ ያለው ታይዋንም እንደገና ስትራቴጂክ የሚባሉ ቦታዎች መካከል ይገኛል። ቀጠናዎቹ በጠቅላላ ስጋት ላይና አደጋ ላይ ያሉ ናቸው። እነዚህ አብዛኛዎቹ የዓለም ስትራቴጂክ የሚባሉ ቦታዎች ችግር ላይ በመሆናቸው የተነሳ አሁን ኢትዮጵያን ደግሞ በጣም የናሩት ለምሳሌ ዩክሬን የተነሳ በጣም ብዙ ስትራቴጂክ ኤሪያዎች ተበክለዋል በአንድ ጊዜ ማለት ነው። ስለዚህ ሌላ እንደገና ኢትዮጵያ ላይ ጦርነቱን በማፋፋም በመንግስና በዚሁ በሽብርተኛው ቡድን መካከል ያለውን ግጭት ወደ ምስራቅ አፍሪካ ግጭት ለጥጦ ይሄን ቦታ እንደገና የቀውስ ቀጠና ማድረግ አሁን ለምዕራባውያኑ ሌላ አደገኛ ነገር ይዞባቸው ይመጣል። የኢኮኖሚ ክራይሲሳቸው ላይ እንቅፋትና ሌላ ራስ ምታት ነው የሚጨምርባቸው። ስለዚህ በትክክልም ይህን ስፍራ አሁን ከዚህ አሁን ካለው ከሶስተኛው ጦርነት የዘለቀ ግፊት እንዲሄድ አይፈልጉም። ማይፈልጉበት ምክንያት ብዙ ነገር አለ። እዚህ ጋር መታሰብ ያለበት ነገር አንደኛ ይሄ ነው። ምክንያቱም ትልቁ ነገር እነሱ ላይ ያለው ችግር አሁን ምንድን ነው? አንደኛ ቅድም እንዳልኳችሁ የኃይል ክራይሲስ አለባቸው። የኤነርጂ ክራይሲስ ውስጥ ነው የሚገኙት።
የኢነርጂ ክራይሲስ ብቻ አይደለም የኢኮኖሚ ክራይሲስ ውስጥ ሁሉ እየገቡ ነው የሚገኙት። የስ እኛ ኢትዮጵያ ሀገር ማለት ኢኮኖሚ ክራይሲሱ ነገር ግን እነሱ ጋር ያለው ነገር ስታነጻጽሩ እነሱ ድሮት ላይ የኖሩ ናቸው በቅንጦት የኖሩ ናቸው አሁን እንደዚህ ሁሉ ስቃይ። በጣም የሚያሳዝነው እኮ ጀርመን እና ስፔን እና ጣሊያን እና ፈረንሳይ በአሁን ሰዓት ላይ አውሮፓ ሀገሮች በጠቅላላ ኃይል እጥረት ስለገጠማቸው ከኃይል እጥረት የተነሳ በጣም ከተማ ላይ በጣም ትላልቅ የሚባሉ የሚበሩ በጣም ትላልቅ ሀውልቶች ሁሉ ሳይቀር መብራታቸው እንዲቋረጥ እየተደረገ ይገኛል። ከተማዎቻቸው ላይ መብራት ቆጥበው እንዲጠቀሙ ያደርጉ ይገኛሉ። በፊት ለምሳሌ በቤት ውስጥ ኤሲ ማብራት ኃይል መስጠት የሚቻልበትን ዲግሪ መጠን ቀንሰው በጣም በዝቅተኛ መጠን ኤሲ ቤት ውስጥ ጥቅም ላይ እንዲውል በጣም ብዙ የመብራት ኃይልና የኃይል አቅርቦት ላይ ጥንቃቄ አድርገው እንዲጠቀሙ ያደርጉ ህዝቡን በጣም ያስጨነቋቸው ይገኛሉ። ምዕራባውያን ለምን ከፍተኛ የኃይል ጥረት አለባቸው? እሱ ብቻ አይደለም። ለምሳሌ ቻርኮል ያል ማለት የድንጋይ ከሰል ከዚህ በፊት የተውትን አሁን የአየር ብክለት ላይ በጣም ከፍተኛ ግብአት የሚፈጥሩ የድንጋይ ከሰሎችን መልሰው ወደ ጥቅም እያመጡት ነው። ለምን? የኃይል ክራይሲስ አለባቸው፣ ኢኮኖሚ ክራይሲስ አለባቸው። ያን በመጨመራቸው የተነሳ በነገራችን ላይ አውሮፓ ብቻ በአመት ውስጥ አሁን እየጨመረች ያለችው የድንጋይ ከሰል ምርት ከሩሲያ የመጣባትን የኃይል ክልከላ ላይ መሰረት ያደረገ ነው። ያንን በማድረጓ የተነሳ አውሮፓ አጠቃላይ አሁን የሚለቁት የካርቦን ዳይኦክሳይድ መጠን ከ10 ቢሊየን ሜትሪክ ቶን በላይ ነው ካርቦን ዳይኦክሳይድ ሊለቁ የሚችሉት በአመት ውስጥ። ያ ደግሞ አሁን ባለው አጠቃላይ የተፈጥሮ አደጋቸው ላይ ለምሳሌ የውሃ ሀይቆቻቸው እየደረቁ ነው፣ ወንዞቻቸው እየደረቁባቸው፣ በዚህ ሁሉ ውስጥ ያለው የኃይል ክራይሲሳቸውን እንዴት ነው ማስተካከል የሚችሉት? ስለዚህ አሁን ያንን ኃይል ግን ማካካስ የሚፈልጉበት ቦታዎች አሏቸው። ለምሳሌ ኢትዮጵያን በማረጋጋት ኃይል አቅርቦቷን መጠቀም ይፈልጋሉ። ለምሳሌ ኢትዮጵያ ከፍተኛ የተፈጥሮ ሀብት አግኝታለች፣ የተፈጥሮ ነዳጅ ማለት የተፈጥሮ ጋዝ ናቹራል ጋዝ የሚባለውን ማለት ነው። ይሄንን መጠቀም ይፈልጋሉ ምዕራባውያን፣ የድንጋይ ከሰል መጠቀም ይፈልጋሉ ከኢትዮጵያ፣ ሌሎችም ነገሮች መጠቀም ይፈልጋሉ። ይሄ ባለበት ሁኔታ ላይ ኢኮኖሚያቸውን ለማስተካከል አሁን አፍሪካ ምስራቅ አፍሪካ በተለይ መረጋጋት ስላለባት ይሄንን በተመለከተ አሁን ይሄ ጦርነት ገፍቶ ሶስተኛ ዙር በላይ መሄድ የማይችልበት ነገር እንዳለ የሚያሳዩ ምልክቶችን እናያለን ማለት ነው። ሌሎቹ ላይም ልቀጥልላችሁ። አሁንም አብራችሁን ቆዩ። ለዚህ አምሮ ምግብ አዘጋጅና አቅራቢ አብይ ልማ፣ ለሳደስ ሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች። ክብራትና ክብራን ቤተሰቦቼ ተመልሼ ተገናኝተናል። ያላችሁ በሳድስ የሚዲያ ዝግጅት ላይ ነው። ሳድስ በጠቅላላው ቀስ ስነ ምግባር መንፈሳዊነት ላይ ትኩረት ያደርጋል። ልቀጥልላችሁ። አሁን ያለው የሶስተኛው ዙር ጦርነት ከዚህ በላይ መሄድ የማይችልበትን አቅም ነው እየነገርኳችሁ ያለሁት። በአራተኛ ደረጃ ላይ ያለው የህወሓት የራሱ የፓርቲው አቅም ተዳክሟል። ግልጽና ግልጽ ነው። የግድ ማብራሪያ አያስፈልገውም እናንተ ስለምታውቁት ማለት ነው። መጠቆም ብቻ ነው፣ ለማስታወስ ያክል ነው። ምክንያቱም አቅሙ ተዳክሟል ማለት ኢትዮጵያ በሚያስተዳድርበት ሰዓት ላይ የዘረፋቸውን ሀብቶች፣ ገንዘቦች፣ በእያንዳንዱ የደጋፊዎቹ እጅ ውስጥ ያሉ ዶላሮች፣ ገንዘቦች ተዋጥተው ኢኮኖሚው ላይ ማነው የጦርነቱ ላይ አዋጥተው ደክሟቸዋል። ሊረዳቸው የሚችለው ሌሎች አካላትም ደክመዋል። እሱ ብቻ አይደለም፣ በጣም የሚገርማችሁ በጣም ትልቅ እርዳታ የሚሰጧቸው ያሉት እንደ ግብጽ ናት አንዷ ትልቅ እርዳታና ድጋፍ የምትሰጠው። አሁን ሂዱና እስቲ የግብጽን ኢኮኖሚ ተመልከቱ። ግብጽ አሁን ባለበት ሁኔታ ኢኮኖሚዋ በዓለም ላይ ስጋት ላይ ካሉ ሀገራት መካከል ትገኛለች። ከፍተኛ ማለትም ቀጥሎ ኢኮኖሚ ክራይሲስ እና ኢኮኖሚ ውድቀት ሊያገኛቸው እና ውድቀት ውስጥ ሊገቡ ከሚችሉ የዓለም ሀገራት በሚል በአራተኛ ደረጃ ላይ የተቀመጠችው ግብጽ ናት። ለምን ቢባል በጣም ብዙ ኢኮኖሚዋን ኢትዮጵያ ላይ ያለውን ግጭት በህዳሴ ግድቡ ላይ ያለውን ነገር ለማረጋጋት እና የበላይነት ለማግኘት ስትል ገንዘብ ስጨፈጭፍ ኖራለች። ባይዞ ኢኮኖሚዋ ላይ ኢፌክት ለማድረግ ኢትዮጵያ ላይ የጨፈጨፈችው ገንዘብ ከፍተኛ አንድምታ እንዳለው ጥናቶች እያሳዩ ይገኛሉ። የአማጺ ቡድኖችን፣ ሽብር ቡድኖችን ኢትዮጵያ ላይ በየረድፉ የሚነሱ ሽብር ቡድኖችን ፈንድ ስታደርግ በባለፉት 5 ዓመታት ኢኮኖሚዋን አላሽቀዋለች ግብጽ። ባይዞ ቀላል ነገር እንዳይመስላችሁ። እሱ ብቻ አይደለም፣ ግብጽ በጠቅላላ ያለባትን መሰረታዊ የዓለም ክራይሲስ ውስጥ የገቡባት ነገሮች በጠቅላላ ኢኮኖሚያን ይደግፉላት የነበሩ ነገሮች ሁሉ ተቀዝቃዝቀዋል። ከኮቪድ በኋላ በተለይም በዚህ የጀልባዎቿ መርከቦች፣ ትላልቅ መርከቦች አቋርጠው በሚያልፉባት የግብጽ ድንበርተኛ ስፍራዎች ላይ ያሉ ጥቅሞቿ ሁሉ ቀንሰዋል። ምክንያቱም የዓለም አጠቃላይ የኢኮኖሚ ዝውውር ሁኔታ እየቀነሰ ስለሚገኝ እና ብዙ ነገሮቿ የግብጽን ኢኮኖሚ አዳክሞባታል። ስለዚህ ለወያኔ ድጋፍ በመስጠት ገንዘብ በመስጠት የምታግዘው የነበረችው ግብጽ ሳትቀር አደጋ ውስጥ ነው ያለችው። ስለዚህ እሱ ብቻ አይደለም፣ ይሄው ሽብር ቡድን ከራሱም አባላት የሚያገኛቸው ድጋፎችም እየቀነሱበት መጥተዋል። በባለፈው ጦርነት ላይ
ላይ ተዳከመ ኃይል አሳይቷል ወይም ደግሞ በጣም ብዙዎቹ ደጋፊዎች ተስፋ ያደረጉት አዲስ አበባ ገብቶ መልሰን ሀብታችንን ንብረታችንን ገንዘባችንን እናገኛለን ብለው ገንዘብ ጨፍጭፈዋል። አሁን ለሶስተኛ ዙር ባለው ጦርነት ላይ ድጋፍ የሚያደርጉለት ሰዎች ቁጥር ላሽቋል። በባንክ ሲስተም ወደ ድጋፍ በቀጥታ የሚያገኝበትን መንገዶች ተዘጋግተውበታል። በብዙ መልኩ ጦርነቶች ክራይሲስ አርገዋል። በእርዳታ ህዝብ ይኖራል። የትግራይ ህዝብ ያሳዝናል። በጣም ከፍተኛ የሆነ የኢኮኖሚ ሀብት ምን ልሽቀት ላይ ነው ያለው። ስለዚህ በአጠቃላይ ሲታይ ይሄ ሽብር ቡድን ከዚህ በላይ አቅም ይዞ መሄድ አይችልም ማለት ነው። ስለዚህ ሶስተኛው በላይ መዝለቅ የማይችልበት ምክንያት አንደኛው ተደርጎ የሚታየው ይሄው እንደሆነ ጥናቶች ያሳያሉ ማለት ነው። በአምስተኛ ደረጃ ላይ ደግሞ ሁላችንም ኢትዮጵያውያንም ደክሞናል ዝለናል፣ በቅቶናል። ማለትም በድህነት በኢኮኖሚ ውድቀት በውድቀት በጣም ብዙ ሰው ሞራል ነበረው የዛሬ 5 አመት 4 አመት 6 አመት ስለ ዘረኝነት ፖለቲካ ሲነገረው ተነስና ዚጋ ፈንዳ ተነስና ዘጋ ተደባደብ ሲባል ሁሉም ሰው ለመደባደብ ዘሩን ወክሎ ብሔሩን ወክሎ ለመሄድ በጣም ብዙ ጉልበት ነበረው። አሁን ግን ጉልበቱ ሁሉ በፖለቲከኞቹ ላይ ያለው እምነት ሁሉ ተሟጧል። ደክሟል። ኢትዮጵያ ህዝብ ራሱ ኢኮኖሚ ደክሞብናል፣ ኃይላችን ደክሟል፣ አቅማችን ደክሟል። ከዚህ በኋላ ስለ ስራ ነው ማውራት የምንፈልገው። ምክንያቱም የኢትዮጵያን ኢኮኖሚ መልሰን ለማንቃት ገና 5 አመት 10 አመት መስራት አለብን። ያን በመንሰራበት ሰዓት ላይ ያለው ነገር ደግሞ ሰው ከብሔሩ ይልቅ ወደ ሆዱና ወደ ቤኪራይ ወይ ወደ ልጆቹ እንደሚያሳድግበት ነገር ላይ ትኩረት ስለሚያደርግ ቀጣይ ባሉት ከዚህ በላይ መሄድ የማይችልበት አቅም ነው ያለው። የኛም ፍላጎት አጠቃላይ ፖለቲከኞች ዘረኞች ሁሉ ሳይቀሩ እምነታቸውን አጥተዋል። በታማኝ ህዝባቸው ወይም ደግሞ እንደ ታማኝ ፖለቲከኛ አይታዩት በጥቅላላ ፖለቲካ ሰርችቷቸው መተንተን አቅቷቸው ከኢትዮጵያ ፖለቲካ እየወጡ ይገኛሉ። ስለዚህ ይሄ ጦርነት ከሶስተኛው በላይ መሄድ እንደማይችል የሚያሳየው አንዱ ምልክት እኛ ሁላችንም ኢትዮጵያንም ኑሮም ሰርችቶ ደክሞናል፣ ኑሮም አድክሞናል፣ ጦርነቱም አድክሞናል፣ ኢትዮጵያም ደክማለች። ስለዚህ ከዚህ አንጻር ከዚህ በላይ ርቀት መሄድ የማይችልበት ኢኮኖሚም የለንም ከዚህ በላይም ጦርነት ፈንድ ለማድረግ ማለት ነው። እኛም ደክመናል ማለት ነው። በስድስተኛ ደረጃ ይሄ የጦርነት ከሶስተኛ ደረጃ በላይ የማይሄድበት ዋንኛው ምክንያት ተፈጥሯዊ ሂደት ነው። ተፈጥሯዊ ሂደት ነው ማለትችሁ ምንድነው? መንፈሳዊ ነገርም አለው። ቅድም እንዳልኳችሁ እኔ ደጋግሜ የምለው ነገር አለኝ። አሁን ኢትዮጵያ ለሶስተኛ ጊዜ ሰይጣኑ ጮሆ የሚነቀበት ጊዜ ነው። ከዚህ በላይ መሄድ አይችልም። ኢትዮጵያን እየተቆጣጠረ ኢትዮጵያን ሲበላይ ነበር፣ ደም ሲጠጣ ሲያጣጣ የነበረ የዘንዶ መንፈስ ከዚህ በላይ አቅም የለውም። ስለዚህ ምን ማለት ነው? ይሄ ሶስተኛው ጦርነት ይሄንን አጋነት ለሶስተኛ ጊዜ አስጮሆ ከኢትዮጵያ ላይ ነቅሎ ያወጣልናል። እመኑ ይሄንን። ይቺ ሀገር በተፈጥሮ ሂደት ራሱ ከዚህ በላይ መሄድ አይችልም። ጦርነቱ በተፈጥሮ አይ ናቹራል ሂደቱ አይፈቅድም። ስለዚህ ከዚህ በኋላ ያለን ከ2015 እስከ 20 ያለው ጊዜ ምንሰራበት ምንለማበት ምናድግበት። አሁን ስለ እድገትና ስለ ልማት ሲወራ ጆሮአችን ወደዛ ያዘነብልበት ፖለቲካ የሰለቸን ፖለቲከኛ ተንታኝ የሰለቹን ጊዜ ፖለቲከኞች ራሳቸው የሰለቹን ጊዜ ነው። ስለዚህ ከዚህ በኋላ ህዝቡ የኢትዮጵያ ህዝብ መስማት የሚፈልገው ስራና ለውጥና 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 ለውጥ ነው። ከዚህ ውጪ ምንም የሚፈልገው መስማት የሚፈልገው ነገር የለም። ፖለቲከኞች ሰማቸው ያመጣው ለውጥ የለም። በብሔር ተደባደቡ የመጣው ለውጥ የለም። ተገዳደልን የመጣ ለውጥ የለም። ትቢት ያላቸው ገንዘብ የከመሩ ሰዎች ሁሉ መጥተው እንደ ህዋት ያሉት ጦርነት ላይ ገብተው ጨፈጨፉት የመጣ ለውጥ የለም። ስለዚህ ይሄን ሁሉ እግዚአብሔር እንድንመለከተው እንድናየው ጸጥ ብሎ ተመልክቶ ነው ያለበት ጊዜ። ስለዚህ ከዚህ በላይ መሄድ አይችልም። ናቹራል ነው። አሁን ተፈጥሯዊ ነገር ራሱ ፌድ አውት አድርጓል። አንድ መኪናም በተፈጥሮ ነዳጅ የሚጠቀመው እስከ ተወሰነ ርቀት ነው። አንድ አውሮፕላን ነዳጅ የሚጠቀመው እስከ ተወሰነ እስከ ተመደበለት ርቀት ነው። ናቹራል ነው ማለት ነው። ፀሐይም ደግሞ ቀኑን ሙሉ ለሊቱ ሙሉ አታበራም። እስከ ተቻለቸው ሰዓት ነው የምታበራው። ተፈጥሯዊ ሂደት ነው። እንደፈለጋችሁ ውሰዱ። ሰው ሺ ሚሊዮን ዓመት በምድር ላይ አይኖርም። 89 ዓመት መቶ እንደገና በተፈጥሮ ይሞታል። አጠቃላይ ብታዩ ዝናብ ክረምትን ብታዩ በተፈጥሮ ሂደት መስከረም ጠብቆ ያጠባል፣ ያበቃኛል ይላል። እንስሳትም መዋረዳቸውን በተፈጥሮ ሂደት ሄደው ያቆማሉ። ጫካ ቢስፋፋ ደግሞ እስከ ውቅያኖስ ድንበር ደረጃ ነው። ውቅያኖስ ላይ ወጥቶ ጫካ መስፋፋት አይችልም። በተፈጥሮ ሂደት ሁሉም ነገር ምን አለው? ገደብ አለው። ስለዚህ ገደቡ ነው ይሄ ከዚህ በላይ መሄድ የማይችልበት ገደብ እንደሆነ እንድትረዱ ያስፈልጋል። ስለዚህ በልባቸው ላይ ተስፋ እንድታደርጉ የሚያስፈልገው 2015 እስከ 20 ድረስ የኢትዮጵያ ታላላቅ እድሎች እና ኃይሎች ስኬቶች የሚመጡበት ጊዜ ስለሆነ ተስፋ እንዳትቆርጡ። ውድ ቤተሰቦች የተዘጋጁ ለኃይል፣ ለከፍታ፣ ለመሻል፣ ለመሻገር እና ለብዙ ነገሮች የተዘጋጁ የኢትዮጵያ አምላክ ጌታ እግዚአብሔር አምላካችን ደግሞ ረድቶናል፣ ገና ይረዳናል። አሁን ያሉት ትዕቢተኞችም ትዕቢታቸው ይራገፋል፣ ከመጨረሻው ይሆናል ማለት ነው። ስለዚህ በዚህ መልኩ ለመደማመጥ የሚያስችለን ጊዜ እንደሚመጣ እንዳትዘነጉ ከወዲሁ ላሳስባቸው እወዳለሁ። እርግጠኛ ነኝ ከዚህ የአእምሮ ምግብ ጥሩ እውቀት አግኝታችሁበታል። አዘጋጅ ያቅርቤላችኋለሁ። አብይ ይልማ። መልካሙን ሁሉ ለሚዬ ኢትዮጵያ እንመኛለን። ህዝባችን በቃው፣ ሰለቸው፣ ደከመው፣ ያሳዝናል። ከዚህ በላይም እግዚአብሔር በቃችሁ እንደሚለን እርግጠኞች ስለሆንን የእግዚአብሔርን ቀን እንጠብቃለን ማለት ነው። እውቀት ታላቋ እግዚአብሔርን ታከብራለች። አቤ
ሳድስ ባቢ ጊልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሳድስ